የአሃዱ ቤተሰቦች በኢትዮጵያ የፍልስፍና ትምህርት ታሪክ ሲነሳ ስማቸው ከፊት ቀድሞ የሚነሳው የፕሮፌሰር እንድሪያስ ሸቴ ነው። እንድሪያስ ሸቴ በእውቀታቸው ልክ ለሀገራቸው አላበረከቱም የሚሉ ብዙዎች እንዳሉ ሁሉ በሌላ በኩል የራሳቸውን የማዕዘን ድንጋይ አኑረዋል የሚሉ በርከት ያሉ ድምጾች ሲነገሩ ይሰማል። በተለይም ሰውየው በዓለም አቀፍ ደረጃ የነበራቸው ታዋቂነትና አዋቂነት አንጻርም ፕሮፌሰር እንድሪያስ ሸቴ በሁለት አይን እንዲታዩም አድርጓቸዋል። እንድሪያስ ሸቴ በጥበብ የተሞላው ህይወታቸውና በፍልስፍና ማዕዘናት የተቃኘ አስተሳሰባቸው እናስታውሳለን። አማኑኤል ክንደያ ነኝ። ፕሮፌሰር እንድሪያስ ሸቴ በኢትዮጵያ ውስጥ ከታዩ በርካታ የቀለም ሰዎች መካከል ግንባር ቀደሙ ናቸው። ኢትዮጵያ ተማሪዎች እንቅስቃሴ በመባል የሚታወቀው እንቅስቃሴም ቀንደኛ ተሳታፊ ነበሩ። ፕሮፌሰር እንድሪያስ ሸቴ ላለፉት 40 ዓመታት ለዘለቀው የሀገራችን የፖለቲካ ለውጥ እንቅስቃሴም መሰረት በሆነው ሂደት ላይም ጉልህ ስፍራ ከነበራቸው መካከል ተጠቃሽ ናቸው። በተለይም በ1950ዎቹ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የፍልስፍና መምህር በነበሩበት ወቅትም በዘመኑ ወጣቶች የአስተሳሰብ መሪ በመሆን የራሳቸውን አበርክተዋል። የሁለተኛ ደረጃ ትምህርታቸውን በዳግማዊ ሚሊኒክ ተማሪ ቤት ካጋመሱ በኋላም ወደ አሜሪካ ሄደው በዊሊያምስ ኮሌጅና የል ዩኒቨርሲቲ ፍልስፍና የተማሩት ፕሮፌሰር እንድሪያስ ሸቴ የእድሜያቸው አብዛኛው ጊዜ ያሳለፉት በመምህርነትና በተመራማሪነት ነው። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅም በበርክሌይና በፔን እንዲሁም በቅርቡም በአዲስ አበባ ዩኒቨርሲቲ አስተማሪ በመሆንም አገልግለዋል። በ1980ዎቹ ወደ ኢትዮጵያ ከተመለሱ በኋላም በሕገ መንግሥት አርቃቂ ኮሚሽን በኢንተር አፍሪካ ግሩፕ አስተዋጽኦ ከነበራቸው የወቅቱ ዕውቅ ምሁራን መካከልም ፕሮፌሰር እንድሪያስ ሸቴ ተጠቃሽ ነበሩ። በመምህርነታቸውም ሆነ በፖለቲካ ፍልስፍና ዘርፍ ባበረከቷቸው ጥናታዊ ጽሑፎችም እጅግ የሚከበሩ ፕሮፌሰር እንድሪያስ ሸቴ ለበርካታ ዓመታት የደከሙለትን የፍልስፍና ትምህርት በርካታ አስተሳሰቦችን በትውልድ ዘንድ አስርጸዋል። ፕሮፌሰር እንድሪያስ ሸቴ በኢትዮጵያ ታሪክ ውስጥ ሁለት መልክ አላቸው። አንደኛው ወገን ባለፉት 25 ዓመታት ባሳዩት የፖለቲካ አቋም በተለይም የኤርትራ ነጻ አውጪ ድርጅት ኤርትራን ከተቆጣጠረ በኋላ ኤርትራ ሄደው ሲመለሱ በሰጡት መግለጫ ጥርስ ውስጥ ያስገቧቸው ብዙዎች ናቸው። በአዲስ አበባ ዩኒቨርሲቲ በፕሬዝዳንትነት በነበራቸው ቆይታም በሰሩት ሥራ የሚኮንኗቸው ሲሆኑ ሌላኛው የእንድሪያስ ሸቴ መልክ ነው። በሁለተኛው ወገን ደግሞ ፕሮፌሰር እንድሪያስ ሸቴ በፍልስፍና፣ በፖለቲካ፣ በሕግ ሙያ መስክም የሚያበረክቱትን ምሁራዊ አስተዋጽኦ በሕገ መንግሥቱ መርቀቅ ወቅትም በነበራቸው አቋምና በአድዋ 100ኛ ዓመትና በሌሎች የኢትዮጵያ ታሪካዊ ኩነቶች ላይ ባላቸው አቋምና አስተዋጽኦ የሚያወድሷቸው ብዙዎች ናቸው። በአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው በቆዩበት ወቅትም ባበረከቱት በዩኒቨርሲቲው መስፋፋት ድርሻቸውን አጥብቀው የሚደግፏቸው ወገኖችም አሉ። እንዲህ የሚጠሏቸው ሆነ የሚወዷቸው የሚያመሩባቸው ምሁር እንድሪያስ ሸቴ ማናቸው ብለው የሚመራመሩ ብዙዎች ናቸው። እንድሪያስ ሸቴ ዘመናዊ ፍልስፍና በመባል የሚታወቀውን የፍልስፍና ዘርፍ በጣም ከሚመሰጡበትና ከተራቀቁበት የትምህርት ዘርፍ አንዱ ነው። እንድሪያስ ሸቴ በርከት ያሉ ሞራልና የሥነ ምግባርን የተመለከቱ ጥናቶችንም አሳትመዋል። በቅርቡም የ19ኛ ክፍለ ዘመን ጀርመናዊ ፈላስፋ ኢማኑኤል ኬንት ሥራዎችም በመሥራት ላይ እንደነበሩ ሲናገሩ ይሰማል። ዘ ኦብዘርቨር የተሰኘው መጽሔት ላይም ከሪቻርድ ፓንክረስ ጋር በመሆን ያሳተሙት አንድ ድንቅ ጽሑፍም በዓለም አቀፍ ደረጃ እንዲወደሱ አድርጓቸዋል። ፕሮፌሰር እንድሪያስ ሸቴ ለሀገራቸው ለወገናቸው የሚገዳቸው ልባም ሰው ነበሩ። እውቀቴ የትምህርት ደረጃዬ ሳይሉ የሚቻላቸውን ሁሉ ያበረከቱ ድንቅ ዕድሜ ጠገብ የቀለም ቀንድ ናቸው። ቀደም ባለው ዘመናት የተሰራው መጠነኛ ቪላ ውስጥ በበርካታ መጻሕፍትና በሚወዷቸውና በሚያከብሯቸው ሰዎች ፎቶግራፎች ተከበው ይኖሩ ነበር። እንድሪያስ ሸቴ ቤታቸው ለተመለከተ ሰው በማይረብሽ ሁኔታ በተቀመጡት የጠፈር አልጋ፣ የተለያዩ ስዕሎችና ቅርጾች የተሞላ የእንግዳ መቀበያ እንደ አንድ ጋለሪ ይማርካል። እንድሪያስ ሸቴ መላው ሕይወታቸው በጥበብ የተሞላ ጉምቱ ፈላስፋ ናቸው። ረጋ ያለ የጃዝ ሙዚቃ የማይጠፋበት ቤታቸው ፕሮፌሰር ለፍልስፍና ብቻ
ብቻ ሳይሆን ለኪነ ጥበብና ለውበት ልዩ ፍቅር እንዳላቸው ያሳያል። እንድሪያስ ሸቴ በዳግማዊ ምሊኒክ ትምህርት ቤት ትምህርታቸው ከተከታተሉ በኋላ ወደ አሜሪካ በማምራት በዊሊያምስ ኮሌጅ የመጀመሪያ ዲግሪያቸውን ተከታትለዋል። በመቀጠልም ከየል ዩኒቨርሲቲ በማስተርስና የዶክትሬት ዲግሪያቸውን የፍልስፍና ምሩቅ ናቸው። የተለያዩ የምርምር መጽሔቶች ላይ ሐሳባቸውንና ጥናታቸውን ስራዎቻቸውን ያቀረቡት እንድሪያስ በሞራልና በፖለቲካ ፍልስፍና ላይ ትኩረታቸውን አድርገው ሲጽፉ ባጭተዋል። ከተለያዩ ኢትዮጵያውያን ጋር በመተባበርም እንቢልታ የተሰኘ መጽሔት ለተወሰኑ ዓመታት ሲያዘጋጁ መቆየታቸውን ድህረ ታሪካቸው ይናገራል። በሀገር አሜሪካ በኖሩባቸው ጊዜያትም በሲቪል መብት እንቅስቃሴዎች ላይ ጉልህ ተሳትፎ ያደረጉ ሲሆን ብላክ ፓንተር የተሰኘው የጥቁሮች ፓርቲ ውስጥም በስፋት ሰርተዋል ተሳትፈዋል። ከዚህ በመነሳት በአሜሪካና በሀገር ውስጥ የሚገኙ ተማሪዎችም የተደራጀ እንቅስቃሴ ማድረግ እንደሚገባቸው ተመክሮ እንደቀሰሙም ይነገራል። የመጀመሪያው የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶ አባል ከሆኑት መካከል አንዱ የነበሩ ሲሆን የደርግ መንግስት ከመንበረ ስልጣኑ ከወረደ በኋላም በሽግግር ምክር ቤትና በሕገ መንግስቱ አርቃቂ ኮሚሽን ውስጥም በነበራቸው ተሳትፎ የሚደነቁ ምሁር ነበሩ። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በመሆንም ለአመት ተሰርተዋል። እንዲሁም የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልዩ አማካሪ በመሆንም ለሀገራቸው ለወገናቸው የሚቻላቸውን አበርክተዋል። ፕሮፌሰር እንድሪያስ ሸቴ። በፕሮፌሰር እንድሪያስ ሸቴ ህልፈት አሃዱ ራዲዮ የተሰማው ጥልቅ ሐዘን መግለጽ ይወዳል። እድሜው ሲገሰግስ ከንቱ ሳውዛ